ሰላም ውድ ያንዳፍታ ሚዲያ ተከታታዮቻችን ከሁሉ አስቀድመን ሰላምታችን ድረሳችሁ ብለናል። ከህወሓት ጋር በአማራ ክልል ከባድ ትንቅንቅ እየተካሄደ ነው። ህወሓት በያዛቸው የአማራ ክልል አካባቢዎች የቀረ ንብረት ያለ አይመስልም። ከግለሰብ ተሽከርካሪዎች ባጃጅ ጀምሮ እስከ ባንኮች ድረስ ብሎም የአብያተ ክርስቲያናት ቅርሶች ድረስ ተዘርፈዋል። ተዘርፎም ወደ ትግራይ ምድር በገፍ ተጭነዋል። ሙሉ መረጃውን ይዘናል። ከዚህ ባለፈ በዛሬው ዕለት በጉና ሰንሰለታማ ተራራዎች ከባድ ውጊያ እየተካሄደ ነው። ሙሉ መረጃውን እናደርሳችኋለን። አብራችሁን ሆኖ መልካም ቆይታ። በደቡብ ጎንደር አቅጣጫ በጉና ተራራ ዙሪያ ከህወሓት ጋር የሚደረገው ውጊያ እንደቀጠለ መሆኑን ከአካባቢው እየደረሱ ያሉ መረጃዎች ያመለክታሉ ነው። በዚህ አቅጣጫ በጋይንት ስማዳ አካባቢ ሰፊ ውጊያ እየተካሄደ ሲሆን ህወሓት እጅግ ከፍተኛ የሆነ ስትራቴጂካዊ ጠቀሜታ ያለውን የጉና ተራራን በመቆጣጠር ወደ ደብረታቦር መስመር ለመገስገስ ባደረገው እንቅስቃሴ ነው ውጊያው እየተደረገ ያለው። ስትራቴጂካዊ ጥቅም ያለውን የጉና ተራራ ለመያዝ በግቸና ሾልኮ ወደ ጋይንት ተገባው በሺዎች የሚቆጠር የነቀርሳው ወያኔ ትግራይ ኃይል በመከ ላኪያ ለዩ ኃይል ፋኖ ጀግኖች አይቀጡ ቁጣት ተቀጥቶ ወደ ሰሜን ወሎ አቅጣጫ እየፈረጠጠ ይገኛል። በዚህ መስመር ቀደም ብሎ ከሰሜን ወሎ ልዩ ስሙ ደብረ ዘቢት በተባለው ቀበሌ በመንደርደርና ሾልኩ በመግባት ወደ ጉና ተራራ ለመገስገስ ጥረት ያደረገው ኃይል በአካባቢ ሚሊሻ ረብረብ ከፍተኛ ጉዳት ከደረሰበት በኋላ በርካታ የዋጣቂዎች ሲማረኩ የተወሰነው ኃይል ከፍተኛ ጉዳት ከደረሰበት በኋላ ወደ መጣበት ለማፈግፈግና ለመሸሽ ነበር የተገደደው። ይህ የሆነው ባሳለፍነው ቅዳሜ ነው። በዚህ ጥቃትም የህወሓት ኃይል ያከባቢውን ሚሊሻ ጥቃት መቋቋም ባለመቻሉ ወለላ ባህር በተባለው አካባቢ ተከፍሎ የዝንጀሮ ገደል አቅጣጫ ሲሸሽ ከፍተኛ ጉዳት የደረሰበት መሆኑን ከአካባቢ የደረሰን መረጃ ያመለክታል። ከዚሁ ጋር በተያያዘም በአካባቢው ሚሊሻ ርብርብ 79 የህወሓት ሰዎች በመርኩ ከነሙሉ ትጥቃቸው በቁጥጥር ስር እንዲውሉ መደረጉን የሚታወስ ነው። የጉና አካባቢን ለመቆጣጠር በከፍተኛ ዝግጅት ላይ የነበረው የህወሓት ኃይል አዳክሞ እንዲበታተን ያደረገው የኢትዮጵያ አየር ኃይል ጭምር ነው። በጉና ዙሪያ ውጊያ በተለይ ባሳለፍነው ቅዳሜ የኢትዮጵያ አየር ኃይል ሰፊ ሚና የተጫወተ መሆኑን የዕለቱ መረጃችን ያመለክታል። በዚህ መልኩ ባሳለፍነው ቅዳሜ የጋይንት አካባቢ ውጊያ በዚህ መልኩ ከተጠናቀቀ በኋላ ህወሓት ተጨማሪ ኃይል በአዲስ መልኩ በማስጠጋቱ ከትላንት ከሰዓት በኋላ ጀምሮ በዚያው በጉና ተራራ ዙሪያ እስከ ዛሬም ድረስ የዘለቀ ውጊያ እየተካሄደ ይገኛል። የኢትዮጵያ አየር ኃይል በተለይ ደግሞ በሄሊኮፕተር በመታገዝ ለማጥቃት በተንደረደረው የህወሓት ኃይል ላይ ከፍተኛ ጉዳት ያደረሰው በዚያው በደቡብ ጎንደር አቅጣጫ ስማዳ መገንጠ በተባለው ቀበሌ ላይ ነው። በነገራችን ላይ በዚህ መስመር የገባው ኃይል በፊት ለፊት የገባ ሳይሆን በተወሰነ ቁጥር ከጀርባ ቆርጦ በመውጣት ወደ ስማዳ ለመዝለቅ የሞከረ ኃይል ነበር። ቀደም ብሎ ጠንካራ ደረጃጀት የነበረው የአካባቢው ታጣቂ ሚሊሻ ከአየር ኃይል ጥቃት ለማዳን ተበታትኖ በተለያዩ አቅጣጫ በመሸሽ ላይ እያለ ነበር በደቡብ ጎንደር ስማዳ አቅጣጫ ጠንካራ ጥቃት በመክፈትም ሁሉም ኃይል በሙት በቁስለኝነትና እጅ በመስጠት ወደ መጣበት እንዲመለስ ሳያደርገው የቀረው። ያም ሆኖ ጉና ተራራን ካልያዝኩኝ አይሆንልኝም ያለው ህወሓት በዚህ መልኩ ጥቃት ደርሶበትም ከተበታተነ በኋላ የቅዳሜ ከሰዓት በኋላው ሽንፈት ወደ ጎን በማለት ትላንት እሁድ ዕለት ከፍተኛ ኃይል በጉና ዙሪያ በማስጠጋት ከመከላከያና ከአማራ ልዩ ኃይል ጋር ሰፊ ፍልሚያ ያደረገ መሆኑ ታውቋል። እስካሁን ሰዓት ድረስ ባለ መረጃ መሰረትም በጉና ተራራው ዙሪያ የአማራ ልዩ ኃይልና መከላከያ ከፍተኛ የሆነ ፍልሚያን በማድረግ ላይ ናቸው። በነገራችን ላይ በዚህ በደቡብ ጎንደር ዞን የሚገኘው የጉና ተራራ ሰንሰለታማ አካባቢ በተለይም በክረምት ከአካባቢው ማህበረሰብ በስተቀር ለህወሓት ውጊያ የሚሆን አይደለም። የደቡብ ጎንደር ዞን እጅግ ከፍታማ የተራራ ሰንሰለት የተንጠላጠለበትና አጠቃላይ ዞኑ ሲታይ ዞኑ ከባህር ወለል በላይ ከ1800 እስከ 4113 ሜትር ከፍታ መካከል ያረፈ ነው። ከእነዚህ ከፍተኛ ስፍራዎች መካከል አንዱና ዋነኛው ተራራ ደግሞ ግዙፉ የጉና ተራራ ነው። ህወሓት ይህንን ተራራ ተቆጣጥሮ ወደፊት ለመወንጨፍ ሰንሰለታማ ተራራዎቹን ለመያዝ በሚያስችለው መልኩ ከፍተኛ የሆነ የአየር ጸባይ ሊቋቋም የሚችል ኃይል ማሰማራት ይጠበቅበታል። አካባቢው በክረምት ይቅርና በበጋም ሳይቀር በረዶ የሚፈላበትና ውርጩም እጅግ ከባድ የሆነ ከፍተኛ ሰንሰለታማ ተራራ ነው። ለኢትዮጵያ ኃይሎች ይህንን አካባቢ አስከብሮ ህወሓትን ወደ ኋላ መመለስ ከፍተኛ የሆነ ስትራቴጂካዊ ቦታን ከማስከበር ባለፈ ወደፊት ለሚደረጉ የመንደርደር ውጊያዎችም ቁልፍ ስትራቴጂካዊ ቦታ ነው። ህወሓት ጉናን ከያዘ በደቡብ ጎንደር ዞን ያሉትን አራት ወረዳዎችን በሚያከለል መልኩ ኃይሉን በቀላሉ እንዲያሰራጭ የሚያደርገው በመሆኑ ይህንን ተራራ በጥብቅ ይፈልገዋል። በነገራችን ላይ የጉና ተራራ በደቡብ ጎንደር ዞን በዋናነት አራት ወረዳዎችን ያዋስኑታል። እስቴት ወረዳ በስተ ምዕራብና ደቡብ ምዕራብ አቅጣጫ፣ ላይ ጋይንት ወረዳ በስተ ምስራቅና ደቡብ ምስራቅ ያለውን ተራራ ክፍል፣ ጉና በበጌ ምድር ወረዳ በስተ ሰሜን፣ እንዲሁም ፈርጣ ወረዳ በሰሜን ምዕራብ የሚገኘውን የተራራ ክፍል ያዋስናል። ይህ አሁን ከህወሓት ጋር
ጋር ፍልሚያ የሚደረግበት የጉና ተራራ ከላይ ጋይንት ወረዳ ደቡብ ምዕራባዊ አቅጣጫ ከነፋስ መውጫ ከተማ 28 ኪሎ ሜትር፣ ከፈርጣ ወረዳ ደግሞ ከደብረ ታቦር በስተምስራቅ አቅጣጫ ከጋሳይ 12 ኪሎ ሜትር፣ ከክምር ድንጋይ 9 ኪሎ ሜትር እንዲሁም ከደብረ ታቦር 30 ኪሎ ሜትር ርቀት ላይ ይገኛል። 4113 ሜትር ከፍታ ያለው ይህ ተራራ በአጠቃላይ ሰንሰለታማ ቦታው ሲታይ በልኬት 9192 ሄክታር መሬት ይሸፍናል። አካባቢው በተለይ በዚህ በክረምት ወቅት ለሚደረገው ውጊያ የአካባቢው በጉም የመሸፈን ጉዳይ ለአየር ኃይል ጥቃት አስቸጋሪ ሆኖም ደግሞ ለህወሓት ኃይል ደግሞ በአካባቢው ያለው ውርጭና በረዶ እጅግ የሚከብድ ሆኖ ነው የሚታየው። እናም አሁን ባለው ተጨባጭ ሁኔታ የጉና ዙሪያ ውጊያ በሁሉም አቅጣጫ የተፈጥሮ አየሩንና የመልካ ምድሩን ፈተና ነገሮችን በእጅጉ ከባድ አድርጋቸዋል። ሆኖም አካባቢው ለለመደውና መውጫ መግቢያውን ለሚያውቀው ለጋይንት ሚሊሻና ታጣቂ ግን ብዙም የሚያስቸግር ሆኖ የሚታይ አይደለም። በዚህ ተራራ ቅርብ ርቀት ላይ የምትገኘው ደብረ ታቦር ከተማን በመቆጣጠር ወደፊት ለመገስገስ ነው ህወሓት በአሁኑ ሰዓት በዚህ አቅጣጫ የሞት ሽረት ፍልሚያውን እያደረገ የሚገኘው። ቀደምት ከሚባሉት ከተሞች አንዷ የሆነችው ደብረ ታቦር ከተማን ከአዲስ አበባ 666 ኪሎ ሜትር ከባህር ዳር 97 ኪሎ ሜትር ርቀት ላይ ትገኛለች። እንደ ደብረ ታቦር ሁሉ ወረታ፣ ንፋስ መውጫ፣ አዲስ ዘመንና መካነ ኢየሱስ በዞኑ የሚገኙ በዚሁ በጉና ዙሪያ ቅርብ ርቀት ላይ ተኮልኩሎ የሚገኙ የደቡብ ጎንደር ዞን የቆዩ ከተሞች ናቸው። ይህም በመሆኑ በጉና ሰንሰለታማ ተራራዎች ላይ የሚደረገው ፍልሚያ ህወሓት የጎንደር ባህር ዳርን መስመር እንዳይቆርጥ ብሎም ደብረ ታቦርን ተቆጣጥሮ በባህር ዳር ላይ አደጋ እንዳይጥል የሚደረግ ከባድ ትንቅንቅ ነው። ህወሓት ከዚያ አካባቢ ተገፍትሮ ከወጣ የሚወድቀው አወዳደቅ አይነሳም የሚያደርገው ይሆናል። በመሆኑም በጉና ተራራ ሰንሰለታማ ተራራዎች የሚደረገው ፍልሚያ ከህወሓት ጋር የሚደረገው ፍልሚያ ወሳኝ ፍልሚያ ነው ተብሎ ሊወሰድ የሚችል ነው። ከዚሁ ጋር በተያያዘ ህወሓት ከጉና ገስግሰን ወደ ደብረ ታቦር እየቀረብን ነው በማለት ነጭ ውሸትን እያስወራና እያወራ ሲሆን፣ በዚህም ሁኔታ የደብረ ታቦር ህዝብ እንዳይሸበርና እንዲረጋጋ ከንቲባው በተሽከርካሪ በመዞር ህዝቡን በድምፅ ማጉያ እያበረታቱ ይገኛሉ። በተመሳሳይ መረጃችን የአማራ ክልል ርዕሰ መስተዳድር አቶ አገኘው ተሻገር በዛሬው ዕለት በሰጡት መግለጫ ህወሓት በተቆጣጠራቸው አካባቢዎች እየደረሱ ያሉ ጉዳቶችን በዝርዝር አስታውቀዋል። ርዕሰ መስተዳድሩ በዚሁ ህወሓት ጥቃት በከፈተባቸው የአማራ ክልል አካባቢዎች ከግማሽ ሚሊዮን ያላነሰ ህዝብ መፈናቀሉን፣ ከፍተኛ ዝርፊያ መፈጸሙን፣ ከዝርፊያውም ውስጥም ቅርስም ሳይቀር መዘረፉን አንስተዋል። የተዘረፈውም ወደ ትግራይ እየተጫነ ነው ሲሉ በዚሁ መግለጫቸው ላይ አመላክተዋል። በከተሞች የቤት ጣሪያ ሳይቀር ተነቅሎ እየተወሰደ ነው። የግለሰብ ቤቶች እየተዘረፉ ነው። ጤና ተቋማት፣ የህዝብ መገልገያ መሰረተ ልማቶች እየወደሙ ነው ሲሉም ርዕሰ መስተዳድሩ በዚሁ መግለጫቸው ላይ አመላክተዋል። ህፃናትና ሴቶችን ጨምሮ ሰዎችን በዘግናኝ ሁኔታ በግፍ እየተገደሉ ነው ብለዋል። እናቶች፣ ታዳጊዎች እየተደፈሩ እንዲሁም ህዝቡም ይህንን አውቁ እየታገለን ያሉት ርዕሰ መስተዳድሩ በዚህ ረገድ ዓለም አቀፍ ድርጅቶች የሚያስቀምጡት የተፈናቃይ ቁጥር እውነታዎችን ያልዋጀ እንደሆነም አስገንዝበዋል። በመሆኑም ዓለም አቀፍ ድርጅቶች በትክክለኛ መረጃ ላይ ተመስርተው ድጋፍ ሊያደርጉ እንደሚገባም ጥሪያቸውንም አቅርበዋል። በተመሳሳይ ሌላ መረጃችን ሱዳን በኢትዮጵያ ከትግራይ ወደ ሌሎች ክልሎች የተስፋፋ የመጣውን ግጭት እንዲረጋጋ ጥረቷን አጠናክራ እንደምትደግፍ አስታወቀች። ጠቅላይ ሚኒስትር አብደላ አምሉክ በግጭቱ ተሳታፊ የሆኑ ሁሉም ወገኖች የዚሁ አካል እንዲሆኑ ጥሪ ማቅረባቸውን የፈረንሳይ ዜና ምንጭ ዘግቧል። አምሉክ በካርቱም በሰጡት ጋዜጣዊ መግለጫ ኢትዮጵያ የተረጋጋች የተዋሃደችና አስተማማኝ እንድትሆን ሁሉንም ጥረታችንን አጠናክረን እንቀጥላለን ብለዋል። በኢጋድ ማዕቀፍ ውስጥ በኢትዮጵያን መካከል ያለውን ልዩነት ለማሸማገል አሁንም ፍላጎቱ አለን ብለዋል። ሱዳን በድጋሚ ለአደራደር ጥያቄ ከማቅረቧ ጋር ተያይዞ ቀደም ሲል ወደ ሀገር ቤት የጠራችው አምባሳደሯን ወደ አዲስ አበባ መልሳ ልካለች። ባሳለፍነው ሳምንት ኢትዮጵያ ሱዳን ለማሸማገል ተአማኒ አይደለችም ካለች በኋላ ሱዳን አምባሳደሯን ለምክክር በሚል ከአዲስ አበባ ጠርታ ነበር። ሱዳን የኢትዮጵያ መሬት በወረራ በያዘችበት ሁኔታ በኢትዮጵያ ውስጥ ጉዳይ ለአሸማገል ጥያቄ ተቀባይነት እንደሌለው ኢትዮጵያ አስታውቃለች። አንዳፍታዎችን ሰላማችሁ ይብዛ፣ አገራችን ኢትዮጵያን ከክፎች ሥራ ይሰውርልን። ደህና ቆዩን፣ ጤና ይስጥልኝ። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንዳፍታ ሚዲያ